ሰላም ጤና ይስጥልኝ ተመልካቾቼ እንደምን አላችሁ? በዛሬው ቪዲዮ ደግሞ በጣም ቆንጆ ክሽን ያለች የዝልዝል ጥብስ ይዤላችሁ መጥቻለሁኝ። የዝልዝል ጥብሴን ለመጥበስ ቆንጆ ለስላሳ የሆነ የጭቅና ስጋ የጥጃ ስጋ አምጥቻለሁኝ። እሱን በዚህ መንገድ እኔ እየዘለዘልኩት እገኛለሁ። ለዝልዝል ጥብስ መስሪያዬ የሚያስፈልጉኝ ግብአቶች እዚህ ጋር በቀጫጭን የተተፈኩት ሽንኩርት አለኝ እንዲሁም ቃሪያ። እዚህ ጋር ደግሞ አዋዜ መሰራበት ትንሽ በርበሬ አስቀምጫለሁኝ። ከዚህ ሰናፍጭ ጋር መጨረሻ ላይ አዋዜ ማባያ እንሰራለን። ለዝልዝል ጥብሱ መቀመሚያ ደግሞ እንዲሆነኝ እዚህ ጋር ደርቆ የተዘጋጀ ነጭ ሽንኩርት፣ ዝንጅብል፣ የቃሪያ፣ የባሮ ሽንኩርት እንዲሁም የተለያዩ ደረቅ ቅመሞች፣ እርጥብ ቅመሞች ደርቀው በደረቁ ጨው ተጨምሮባቸው የተዘጋጁ ናቸው። ከሱ አንድ ሾርባ ማንኪያ አዘጋጅቻለሁኝ። ማጂ መረቅ የስጋ እጠቀማለሁኝ። በጨው ፋንታ ጨው አልጠቀምም፣ ግን ካስፈለገ ብዬ ትንሽ ጨው እዚህ ጋር አቅርቤያለሁኝ። እዚህ ጋር ከሪ ፓውደር፣ የእርድ ድንብላልና ከሙን አብሮ ተቀላቅሎ የተፈጨ የከሪ ፓውደር አለኝ። እዚህ ጋር የደረቀ ሮዝሜሪ አለ። ይሄ ነጭ ሽንኩርት ደረቁ። እዚህ ጋር ደግሞ ደረቅ ዝንጅብል አለኝ ማለት ነው። እነዚህን ተጠቅሜ ስጋውን ትንሽ ለተወሰነ ደቂቃ ማሪኔት ለማድረግ ሞክራለሁኝ። ማሪኔት ካደረግኩት በኋላ አብረን የዝልዝል ጥብሳችንን እናዘጋጃለን ማለት ነው። አሁን ስጋዬን ዘልዝዬ ስለጨረስኩኝ ስጋዬን ለመቀመም ጀምራለሁኝ። እዚህ ጋር አሁን ያያችሁት ደርቆ የተዘጋጀ ቅመም አለ። ከዛ ከደረቅ ሮዝመሪን ውስጥ የተወሰነ ጨምራለሁ። ጥብስና ሮዝመሪን ያው በጣም የሚስማሙ ነገሮች ናቸው። በጣም ነው የሚያጣፍጠው። እርጥቡም ካላችሁ ልታደርጉበት ትችላላችሁ። ከዚህ ደረቅ ነጭ ሽንኩርት ላይ ግማሽ ማንኪያ የሚሆን አድርጌበታለሁኝ። ከደረቅ ዝንጅብል ላይ ደግሞ እንደዛው፣ እዛኛውም ቅመም ውስጥ ዝንጅብል ስላለ እንደዚህ ሩብ ማንኪያ የሚያክል ጨምሬበታለሁ። እዚህ ጋር የከሪ ፓውደር አለ። እንደዛው ሩብ ማንኪያ የሚሆን ጨምሬበታለሁ። እዛ አሁን የቀረኝ ማጂ መረቅ ነው ማለት ነው። በጨው ፋንታ የምጠቀመው ማጂ መረቅ፣ ሁለት ማጂ መረቅ እንደዚህ። ይሄንን ጨምርበትና በደንብ አድርጌ አሸዋለሁ ማለት ነው። ፍርፍር አድርገን እንደዚህ ለመለወስ እንደሚቻል ወይም ክሬም፣ እንደ ክሬም የመሰለም አለ። እንደዚህ ደረቅ ያልሆነ እኔ ደረቁን ነው የምወደው፣ ቴስቱ ይለያያል። ጓንት ስላደረግኩኝ መክፈት ያስቸግራል። ሽታው በጣም ደስ ይላል። የተለያዩ ቅመሞች አንድ ላይ ሲገናኙ። ዘይት አልጨምርበትም፣ ምክንያቱም በዘይት ስለሆነ የምንጠብሰው። ይሄንን እንደዚህ ብቻውን አድርጌ ብዙ ቅባት እንዲበዛበት አንፈልግም። እንደምታዩት እንደ ሀገራችን አይነት ስጋ አይደለም፣ ቅባት የተቀላቀለበት ቀይ ስጋ ብቻ ነው። ግን በጣም ለስላሳ የሆነ ቀይ ስጋ ነው ማለት ነው። ስለዚህ ምንም አይነት ዘይት አልጠቀምም። ይሄን ማሪኔት ለማድረግ በቅመሙ ብቻ እንደዚሁ አሽቼ እንዲብላል አስቀምጠዋለሁኝ። የተወሰነ 20-30 ደቂቃ አስቀምጠውና ሸፍኜ እዚሁ ጋር እዛ ተመልሼ ለመጥበስ እመለሳለሁ ማለት ነው። አሁን ለ30 ደቂቃ ያህል ማሪኔት አድርጌ ካስቀመጥኩት በኋላ በዚህ መልኩ ይበቃዋል። ዘይቱን ከጎን አፍልቻለሁኝ፣ የምጠብስበትን ዘይት። ይሄንን ስጠብሱ ከሽ ያለ ሆኖ ቅምብር ያለ ሆኖ ቆንጆ ከለር ይዞ እንዲጠበስ እንደዚህ ጎድጎድ ባለ መጥበሻ በቂ ዘይት ብታደርጉ ብዬ ላለሁኝ። ጠፍጣፋ መጥበሻ ላይ ስትጠቀሙ ከተቻለ ዘይቱ፣ ስጋ እርጥብ ነገር ስናስገባ ዘይቱ በጣም ስለሚፈናጠር እሳት ላይ ሲያርፍ ያው አደጋ መፍጠሩ ስለማይቀር
ሌላው ደግሞ መጥበሻው ፍላት በሆነ ቁጥር ዘይቱ እና ስጋው ወደ ሳቱ ስለሚቀርበው ሁሉ ግዜ እንደምላችሁ ምን ጠብሰው ነገር ሲኖር ዘይቱ ሞላ ብሎ ጎርጎድ ባለ መጥበሻ ላይ ቆንጆ ከለር እንዲይዝልን ይሆናል ማለት ነው። አሁን እዚህ ጋር ማሪኔት አድርጌ ያስቀመጥኩትን የተዘለዘለ ስጋ የፈላው ዘይት ውስጥ እንደዚህ ጨምራለሁኝ ማለት ነው። አንድ በአንድ ያነሳሁኝ የዘለዘለ ነው እንዳይበጣጠስ። እንደፈለጋችሁ በፈለጋችሁት እናንተ በምትወዱት አይነት ቅመም ማሪኔት ልታደርጉት ትችላላችሁ። እንዲሁም ደግሞ ደረቅ ቅመም ከሌለ ነጭ ሽንኩርቱን፣ ዝንጅብሉን፣ ሽንኩርቱን፣ ቃሪያውን ሁሉን ነገር ድቅቅ አድርጋችሁ ከትፋችሁ እርጥቡንም እንደዛም በጉሳችሁ ልታስቀምጡት ትችላላችሁ በምትወዱት ቴስት። እኔ የምነግራችሁ እኔ የምጠብስበትን እኔ ቤቴ ውስጥ የማደርግበትን መንገድ ብቻ ነው። ቆንጆውን ቅብር ያለ አይነት ቆንጆ የዝልዝል ጥብስ እንድናገኝ ይሆናል ማለት ነው። በዚህ መልኩ አንድ ባንድ ሁሉንም ሳይበጣጠስ እንደዚህ ያነሳው ጨምራቸዋለሁ ማለት ነው። በዚህ መልኩ በከፍተኛ እሳት ቆንጆ አድርገን ቅብር እስኪል ድረስ ብራውን በርክ እስኪል ዘለን ድረስ ከሽ ከሽ የሚል ጥብስ እንዲሆን ቆንጆ አድርገን እንጠብሳለን ማለት ነው። መጀመሪያ እዚህኛው ጋር አነስተኛው እሳት ላይ አድርጌው ነበረ። አሁን በመሃል ትልቁ እሳት ላይ አድርጌዋለሁኝ ማለት ነው። ምክንያቱም በከፍተኛ ሙቀት ስጋው ሳይለዝብን ግንትር እንዳይል በኃይሉን እንደጠበቀ ነው ቆንጆ ሆኖ በፍጥነት መብሰል ያለበት። ለዛ ብዬ እዚህ ላይ አዙሬዋለሁ። እንደምታዩት በደንብ ነው ዘይቱ እየፈላ ያለው። እንዲሆኖ በቃ ከስርም ከላይም በደንብ ዘይቱ ተንሳፎ ስለሚያገኝ ነው በደንብ ሆኖ ይጠበስልናል ማለት ነው። ይሄ እስከሚጠበስ ድረስ በመሃል ማባያ የሚሆነንን ደግሞ አዋዜ እዚህ ጋር እንሰራለን። አዋዜውን የምሰራበት እዚህ ጋር በርበሬ አለኝ እንዳሳየኋችሁ፣ እዚህ ጋር ሞስተርድ አለ፣ ሰናፍጭ፣ እዚህ ጋር ቆንጆ ውሃ ያለው ሎሚ አዘጋጅቻለሁ ማለት ነው። ንበርዝበት እንደምትወዱት እናንተ በምትፈልጉት አይነት ጣዕም አዋዜያችሁን ቆንጆ አድርጋችሁ መስራት ትችላላችሁ። በቀይ ወይን ጠጅ ልትሰሩት ትችላላችሁ። በቆንጆ ደረቅ ጠጅም እንደዛው ልትሰሩት ትችላላችሁ። ደስ እንደሚላችሁ በሚጣፍጣችሁ መልኩ በሚጥሚጣም ባለው ነገር የሚያቃጥላችሁም ከሆነ ደግሞ እንደምትወዱት ሌሎች የባርቢኪው ሶሶች አሉ አይደለ የሚሸጡ፣ እንደ ማይኔስ፣ እንደ ኮክቴል ሳውስ በመሳሰሉት ቆንጆ አድርጋችሁ ሰርታችሁ መመገብ ይቻላል ማለት ነው። በየቤቱ ያለን ቴስት የተለያየ ነው አይደለ? እናንተ በወደዳችሁት ነገር አዋዜውን ማዘጋጀት ይቻላል ማለት ነው። እኔ አዋዜ ልክ እንደዚህ ስጋ ቤት ውስጥ ጥሬ ስጋ እንደምንበላበት በሰናፍጭና በሎሚ ሲሆን በጣም ነው የምወደው። ስለዚህ እንዲህ አድርጌ አዘጋጀዋለሁ ማለት ነው። በዚህ መልኩ ቆንጆ ላላ ማረግ ትችላላችሁ። በፈለጋችሁት ነገር ተጨማሪ ሎሚም መጨመር ትችላላችሁ። ለእኔ ይሄ ይበቃኛል። በዚህ መልኩ ቆንጆ ፈጣን አዋዜ አዘጋጅተናል ማለት ነው። ጥብሳችን ሲደርስ ማባያ እናደርገዋለን። በዚህ መልኩ እንደምታዩት እንደዚህ በጣም ቆንጆ ከለር ይዞ ከሽ ብሎ ደርሷል ማለት ነው። አሁን እንደዚህ በማጥለያ ላይ ዘይቱን እንዳይዝ ቆንጆ አድርጌ አወጣዋለሁ ማለት ነው። ዘይቱ እዚሁ ተንጠፍጥፎ እንዲቀር በደንብ ከሽ ከሽ ያለ ስጋ ቤት ዝልዝል ጥብስ ሲጠበስ የበር ከሆነ በላት፣ የበሬ ከሆነ ደግሞ ከበሬው ስብ ላይ ጮማ ስጋ አብሮ ተጨምሮ በጮማው ቅባት ብቻ ነው። እንደዚህ በዘይት እንኳን አይደለም የሚጠበሰው። ስለዚህ እኛ ያንን ላት ወይም ያንን ጮማ እዚህ ሀገር ማግኘት በጣም ከባድ ነው። ሞራ ሞራ ነው የሚለው ጮማዎቹ፣ አሜሪካ እንኳን ይሻላል። ስለዚህ በዚህ መልኩ እንደዚህ አድርገን እኛ ቆንጆ አድርገን ቅባቱን አንፈልገው በዘይታችን እንደዚህ አይነት መልክ እስኪይዝ ድረስ እንደምታዩት ቆንጆ አድርገን ጠብሰን አውጥተናል ማለት ነው። አሁን ይሄ ግማሹ ነው። ግማሹን ደግሞ ይሳይ ቀዘቅስ ብሎ ጠብሼ ደግሞ
እንደዚሁ መለሳለሁ ማለት ነው። በዚህ መልኩ ቆንጆ ከለር ይዞ ከሽ ብሎ በደንብ ቀብር ያለ ጥብስ ሆኖ ደርሷል። ሽንኩርቱን አብሬ ያላበሰልኩትም ለቃና ብቻ እንደዚህ ከላዩ ላይ እነሰንስበታለሁ። ቃሪያውን እንደዛው እርጥብ የጥብስ ቅጠል እንደዚህ ውስጡ ትንሽ ለጌጥ ሻጥ እናደርግና ቃሪያችንንም ለመልክ ብቻ እንደዚህ ላዩ ላይ ነስንሰን ቆንጆ የዝልዝል ጥብሳችንን አድርሰናል ማለት ነው። በሚያምር መልክ እያንዳንዱ ቆንጆ ሆኖ እንደዚህ ቅንብር ብሎ በሚያምር መልኩ ደርሷል። የቋንጣ ጥብስ ነው የሚመስለው እንደምታዩት በደንብ ሆኖ ደርሷል። እንዲህ ስብር የሚል ነው የሆነው። ተመልከቱ ቆንጆ ሆኖ ደርሷል። ይሄንን እንደዚህ ያደረጋችሁ እየሰራችሁ ምንም አይነት ተጨማሪ ቅባት ሳይገባበት እንዳያችሁት ቅቤ አልጨመርኩኝም፣ ሌላም ዘይት አልተጠቀምኩም። የነበረውን ዘይት አጥልዬ በማጥለያ አንጠፍጥፌ ነው ያወጣሁት። የሚያምር መልክ ይዟል። ቆንጆ ሆኖ በብረምጣድ በላት በምን ባንጠብሰው የሚያምር እንደዚህ አይነት ቆንጆ የዝልዝል ጥብሳችንን ሰርተናል ማለት ነው። አዋዚያችንን እንደዚህ ከጎን እናደርግና እኔ እንደዚህ ቀምሼ ቆንጆ የጤፍና የአጃ እንጀራ እዚህ ጋር አዘጋጅቻለሁኝ። እንደዚህ ለቅምሻ በጣም ነው የሚጣፍጠው። በቃ የቋንጣ ይዘት ነው ያለው። ኩርሽም ኩርሽም ነው የሚለው። መልኩ እንደምታዩት እንደዚህ ቆንጆ አይነት መልክ ይዟል። እንደዚህ ያደረጋችሁ ዝልዝል ጥብስ እየሰራችሁ ዊኬንዳችሁን ከቤተሰቦቻችሁ ጋር አዘጋጅታችሁ እንድትመገቡ እያልኩኝ የዛሬውን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ያያችሁትን ከወደዳችሁት ላይክ በማድረግ እንዲሁም ሼር በማድረግ ለሌሎች ብታዳርሱ ብዬ ጠይቃለሁኝ። በሚቀጥለው በሌላ ተመሳሳይ የምግብ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም ቆዩ። ቻው።